አለም አቀፍ የሰራተኞች ቀን በአለም ዙሪያ ሰራተኞች በአሰሪዎቻቸው ይደርስባቸው የነበረውን የጉልበት ብዝበዛና የመብት ረገጣ ያስቀረባል ተደርጎ ይወሰዳል በአሉ በየአመቱ ሲከበር ለመብቶቻቸው ሲሉ በአውሮፓእና በተቀረው የዓለም ክፍል በኢንዱስትሪ አብዮት ዘመን ከፍተኛ መስዋዕትነት የከፈሉ ሰራተኞችን የሚዘከርበት መሆኑ ይገለጻል አዲሱ ተስፋዬ በዓለም አቀፍ የሰራተኞች ቀን ታሪካዊ ዳራን እንደሚከተለው ያስቃኘናል የሰራተኞች ቀን መከበር የጀመረው የኢንዱስትሪ አብዮት በጀመረበት የአውሮፓ ሀገራት ውስጥ እንደሆነ ይነገራል የኢንዱስትሪ አብዮት መሰረት እንደሆነች የሚነገርላት እንግሊዝን ጨምሮ በአሜሪካና አውሮፓ ርካሽ የሰው ጉልበት ፍለጋ በርካታ ዜጎችን ለከፋ የጉልበት ብዝበዛ ሰለባ አድርጓቸዋል በ19ጠኛው መቶ ክፍለ ዘመን መግቢ አካባቢ በፋብሪካዎችና ሌሎች የአምራች ተቋማት ላይ ተቀጥረው የሚሰሩ ሰራተኞች ከ10 እስከ 16 ሰዓት ያለ እረፍት ደህንነት በጎደለው መልኩ መስራታቸው የሰራተኞች የመፍት ጥያቄ እንዲ ቀጣጠል ትልቅ በር ከፍቷል ከ1860 ዎቹ ጀምሮ ሰራተኞች ተቀጥረው በሚሰሩባቸው የሥራ መስኮች ለረጅም ሰዓት ከመሥራታቸው ጋር ተያይዞ ለሞትና ለአካል ጉዳት በመዳረጋቸው የሠራተኞችን የህልውና ጉዳይ አደጋ ውስጥ የከተተ ክስተት ነበር በአውሮፓና በአሜሪካ ምድር ተቀጥረው የሚሰሩ ሠራተኞች የሥራ የመብት ረገጣና የሥራ ደህንነት ጉዳይ አሳሳቢነቱ እየተባባሰ በመምጣቱ በሁሉም አካባቢዎች ተቃውሞው መጣ። እንደ አውሮፓውያኑ አጣጠር በ1886 ስድስት የአሜሪካ የሰራተኞች ፌዴሬሽን ግንቦት አንድ ቀን በሀገር አቀፍ ደረጃ የሥራ ማቆም አድማ ቀን አድርጎ ወሰነም ይህ አድማ በሁሉም ፋብሪካዎች የነበረውን ከ 1 16 የሥራ ሰዓት ወደ 8 ሰዓት ሊያስቀይር የሚችል ውሳኔ ነበር ግንቦት 1886 በብዙ የአሜሪካ ክፍሎች 400 ሺህ ሰራተኞች የ8 ሰዓት የሥራ ቀን በመጠየቅ የሥራ ማቆም አድማ ጀመሩም። የሥራ ማቆም አድማው በሰላም የተጀመረ ቢሆንም በሦስተኛው ቀን በቺካጎ የተቃውሞ ሰልፎች መጠነኛ ብጥብጥን ተፈ

የሃይ ማርኬት ጉዳይ የሰራተኞች መብት ማስከበር ትግል ዓለም አቀፍ ምልክት ሆኖ ግንቦት አንድ ቀን የሰራተኞች ቀን እንዲከበር አድርጓል ዓለም አቀፉ የሶሻሊስት ኮንፈረንስ ሜዴይን እንደ አውሮፓውያን አጣጠር በ1889 የሰራተኞች ቀን ብሎ ሰየመ ከሁለተኛው ዓለም ጦርነት በኋላ የቀዝቃዘው ጦርነትና የጸረ ኮሚኒስትና የጸረ ሰራተኞች አመለካከቶች ባሉ በብዛት ችላ እንዲባል አድርገውት መቆየታቸው ይታወሳል 34 አራተኛው የአሜሪካው ፕሬዝዳንት አይዘንሃውር የሰራተኞችን ቀን ሰላምን ባል ከማድረግ ይልቅ ግንቦታ አንድ ቀንን የህግ የበላይነት ቀን በማለት መሰየማቸው የሰራተኞችን የመብት ጉዳይ ችላ ብለዋል በማለት ይተቻሉ ከ1889 በአውሮፓውያኑ አጣጠር ጀምሮ በአውሮፓ ውስጥ ብዙ የሶሻሊስት ፓርቲዎች ተሰብስበው ግንቦታ አንድ ቀን አለም አቀፍ የሰራተኞች ቀን ሆኖ እንዲከበር ወሰኑ ከዚህ ቀን ጀምሮ በመላው አለም በልዩ ልዩ ዝግጅቶች ይከበራል ዓለም አቀፍ የሰራተኞች ቀን በያመቱ በአለም ጫፍ ሲከበር ሰራተኞች በአገር እድገት ላይ ያበረከቱት አስተዋጽኦ የሚዘከርበት ከመሆኑም ባለፈ ሰራተኞች በሚሰሩበት የሥራ ቦታና በሚያገኙት ክፍያ ተጠቃሚና መብቶቻቸውን ተጠቅመው የራሳቸውን እድል በራሳቸው እንዲወስኑ ለማድረግ የሚያግዝ ትልቅ መሥዋዕትነት የተከፈለበት ባል ተደርጎ ይወሰዳል በብዙ የዓለም አገራት የሠራተኞችን ቀን ብሔራዊ የአገራቸው ባል አድርገው ያከብሩታል በዚህ ቀን የሠራተኞችን ስኬትና አስተዋጽኦ ለማጉላት በርካታ ዝግጅቶችና ሽልማቶች ይከናወናሉ በአንዳንድ አካባቢዎች ስለ ሠራተኞችና መብቶቻቸው የተለያዩ ፖስተሮችና የማስታወቂያ ሥራዎች በአደባባይ ይታያሉ አለም አቀፍ የሠራተኞች ቀን በኢትዮጵያም በተለያዩ ዝግጅቶች የሠራተኞችን መብት በመዘከርና የሠራተኞችን ጥቅም ሊያስጠብቁ በሚችሉ ጉዳዮች ዙሪያ ትኩረት በማድረግ ይታሰባል